ክፍል ሁለት የመጽሐፍ ቅዱስ ጥናት ጊዜ ላይ ደርሰናል በክፍል አንድ እጅግ በጣም ብዙ ትምህርቶችን እንዳገኛችሁ ተስፋ ማስታወሻ እየያዛችሁ እንዲሁም ጥቅሶችን እየጻፋችሁ ቢያንስ ቢያንስ ቃሉንና እያንዳንዱን ነገር ባስመዘግቡት ጥቅሱን ግን ቁጥሩን ተጽፎታላችሁ የተስፋ ግን አተኩራችሁ ማዳመጥን ልመዱ አልገባ አካላችሁ ደጋግማችሁ ደጋግማችሁ አዳምጡት በነገራችን ላይ ገጠመኝን ደጋግሞ ከማዳመጥ ይልቅ ይህን ነገር ደጋግሞ ማዳመጥ የበለጠ መንፈሱን ያበሳጨዋል ያናድደዋል ይህን ያልኩት ለምንድን ነው የበለጠ ሃይማኖታችሁን እያወቃችሁ በመጣችሁ ቁጥር በሃይማኖት እየገባችሁ በመጣችሁ ቁጥር ጠላት የዛን ያክል በጣም ነው የሚበሳጨው አንድ ጊዜ በጠላት ላይ ከነቃችሁ በቂ ነው ብዙ ትምህርቶችን ተማምረናል አሁንም ይቀጥላል አሁን ግን የሃይማኖት ትምህርት ነው በጣም ብዙ ነገሮች እንታገኙበት አላሽ ቤት በክፍል ሁለት ደግሞ ዛሬ የበለጡ ጠንከር ያሉ ሀሳቦችን ስለማነሳ በቅድነት በህዋህነት እንዲሁም በጣም በብልሃትና በብልጠት ጠላቶቻችንን ለማሸነፍ ብቻ ወይም ወደረኞቻችንን ለመርታት ብቻ ሳይሆን ሃይማኖታችንን ለማወቅና ምንድን ነው መጽሐፍ ቅዱስ ጥናቱስ ውስጥ ምንድን ነው ውስጡ ምን አለ ምንድን ነው አለምን እንደዚህ የሚያንቀጠቅጠው ይሄ መጽሐፍ ምን አይነት መጽሐፍ ስለሆነ ነው የሚለውን ከክፍል አንድ የቀጠለውን ዛሬ መጽሐፍ ቅዱስ ምንድን የሚለውን ሀሳብ ጨርስላቸዋለሁ ከዛ ወደ ዋናው የውስጥ ክፍል ገብተን እያንዳንዱን ታሪክ እንበረብራለን በምዕራፍ በምዕራፍ እየከፋፈልኩ ነው እንግዲህ ማስተምራችሁ ዘፍጥረት አለ ዘጻት አለ እያንዳንዱን እናየዋለን ሀይለ ቃል የሚባሉትን ነገሮች ተንትናን ለማየት እንሞክራለን እንዴት እንደምናጠና ያጠናን ዘዴው ጥቅስ እንዴት እንደሚያዝ ቃሉ እንዴት እንደምናከብረው ምንድን ነው ብዙ ኪዳን ምንድ ነው አዲስ ኪዳን የሚሉትን ነገሮች ውስጥ ገብተን እንደሞ ዘርዝረን እናያለን ለዛሬ ክፍል ሁለት የመጽሐፍ ቅዱስ ጥናት እነሆ ከፊታችሁ ነው በደንብ አዳምጡ ቅዱስ ራኤል አይምሯችሁን ይክፈትላችሁ የእውቀት መልአክ ቅዱስ ሱራኤል በእግዚአብሔር ተልኮ በእግዚአብሔር ተሹሞ እውቀትን የሚመግብ መልአክን ውልክ ለየአንዳንዱ ስነ ፍጥረት የተመደቡ እንዳሉ ሁሉ ለፀሐዩም ለጨረቃውም ለዝናቡም ለአዝርዕቱም ለሁሉም የሚመግቡ መላእክቶች እንዳሉ ሁሉ እውቀትን የሚመግብ መልአክ ደግሞ ቅዱስ ወራ የልንሆና እና ይክፈትልን መንፈስ ቅዱስ ይርዳን ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ በውስጣችን ያለውን ፍላጎት አይቶ ብሩህ የሆነ አይምሮ ይስጠን እነ ወደ መርሃ ግብራችን ክፍል ሁለት የመጽሐፍ ቅዱስ ጥናት ሰላም የእግዚአብሔር ቤተሰቦች እንደምናላችው አሜን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንድ ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ክፍል ሁለት የመጽሐፍ ቅዱስ ጥናት መርሃ ግብራችን አጠቃላይ ጥናት በሚል ርዕስ ይዤላችሁ መጥቻለው በስሩ ብዙ ርዕሶች ሊኖሩት ስለሚችሉ እናንተ ርዕስ ርዕሱን እየጻፋችሁ የምትፈልጓቸውን ጥቅሶችና ሀይለ ቃሎች መከተብ ትችላላችሁ ረጋብዬ እንዳስተምራችሁ በነገራችሁኝ መሰረት የመጽሐፍ ቅዱስ ጥናትም ትልቁ ዋና አላማ በልቦናችን ውስጥ እንዲቀመጥ ስለሆነ ምንም ችኮላ ሳያስፈልገው እያንዳንዷን ቃላት እያንዳንዷን ሀሳብ አጠር ባለ ባልተንዛዛ ግን ግልጽ በሆነ ሀሳብ ልንነጋገር ያው ክፍል ሁለት ላይ ደርሰናል በመጀመሪያው ክፍላችን ላይ ያው የተወሰነ መረጃ ስለ መጽሐፉ ግንዛቤ እንዳገኛቸው ተስፋ አድርጋለሁ አሁን ደግሞ አጠቃላይ ጥናት የሚለውን ሰብሰብ ባርጌ በውስጡ ግን ብዙ ርዕሶች ስላሉት ወደ ያንዳንዱ መጽሐፍቶች የውስጥ የምዕራፍ ውይይት ከመግባታችን በፊት ብዙ የምንወያያቸው ቅድመ ትምህርቶች ስላሉ ታግሳችሁ እንድታዳምጡ በእግዚአብሔር ስም አሳስባለሁ በተለይ ሰንበት ተማሪዎች የጽዋ ማህበርተኞች እንዲሁም መምህር መሆን ለምትፈልጉ አጠቃላይ ቤተክርስቲያናችን ለዘመናት ይዛው የመጣችው አስተምህሮ ምን እንደሚመስል እንደ መግቢያ እንድትከታተሉት ከመፈለጌና ከመመኘቴ ጋር በተያያዘ እንደ መግቢያ ተጠቀሙት ብዬ ስላዘዝኩኝ አሁንም ይህን ሀሳብ በግድ አሰርጽባችኋለሁ የመጀመሪያው ሀሳብ የሚሆነው መጽሐፍ ቅዱስን ማን ጻፈው የሚል ነው እንግዲህ መጽሐፍ ቅዱስን የጻፉት ቅዱሳን አባቶቻችን ወይም ቅዱሳን ሰዎች ናቸው ከሴቶች መካከል ስላሉ መጽሐፈ ሶስና የመሰለም ስላለ ቅዱሳን አባቶቻችን ቅዱሳን እናቶቻችን ጽፈውታል ለዛም ማስረጃ የሚሆን አንዳንድ ጥቅሶችን እነግራችኋለሁ ለምሳሌ በኦሪት ዘጻት ምዕራፍ 34 ቁጥር 27 ላይ ያለውን ስናየው እንዲህ ይላል እግዚአብሔርም ሙሴን በእነዚህ ቃሎች መጠን ካንተና ከእስራኤል ጋራ ቃል ኪዳኔን አድርግ ይላል እስራኤል ሲል ህዝቡን ማለት ነው በአንድ ሰው ድምፅ ይጠራቸዋል ከአንተና ከእስራኤል ጋራ ቃል ኪዳኔን አድርግ እነዚህን ቃሎች ጻፍ አለው ይላል ስለዚህ በማን ትእዛዝ ነው መጽሐፍ ቅዱስ የተጻፈው በእግዚአብሔር ትእዛዝ ጸሐፊው ማነው ነው ሙሴ ነው ይሄን እንደምሳሌ አመጣውኝ እንጂ ብዙ ጥቅሶችን ማንሳት እንችላለን በአዲስ ኪዳን ደግሞ በሁለተኛ ጴጥሮስ መልእክት ምዕራፍ አንድ ቁጥር 20 ላይ እስከ 1ንድ ማየት ትችላላችሁ በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ተብሎ የተጻፈውን ቃል እንድታስታውሱ ግድ ይላል በእግዚአብሔር ተልከው ቅዱሳን ሰዎች ይላል አንደኛ የተላኩት በእግዚአብሔር ነው ሁለተኛ የተላኩ ሰዎች አሉ የላከ እግዚአብሔር አለ ደግሞ እነዚህ ሰዎች ምን ናቸው ዝም ተራ ሰዎች አሉ ቅዱሳን ሰዎች ይላቸዋል ደግሞም እግዚአብሔር ደግሞ የላካቸው ሰዎች የጻፉበት መንፈስ ደግሞ በመንፈስ ቅዱስ ይላል ተነድተው ይላቸው በመንፈስ ቅዱስ ተነድተው ተናገሩ መነዳት ማለት እነሱ ከኋላ መንፈስ ቅዱስ ከፊት ሆኖ በአይሙራቸው በአንደበታቸው በእጃቸው ላይ ሆኖ ቃሉን በመጽሐፍቶቻችን በብራናዎቻችን ላይ አሰፈረልን ማለት ነው ይህን እንደ አንድ ማስረጃ እንድትይዙት እፈልጋለሁ እንግዲህ ካህናት ነቢያት ነገስታት እረኞችና ገበሬዎች የተሳተፉበት ግን ቅዱሳን ሆነው በብዙ አይነት ሙያ ላይ የነበሩ አባቶች የጻፉት መጽሐፍ በአጠቃላይ አንድ ነው ብለን ስንነጋገር የስራ ዘርፋቸው ሙያቸው በብዙ አይነት ህይወት ውስጥ ይኖሩ የነበሩ ናቸው በሐዲስ ኪዳን በተለያየ አይነት የሙያ ዘርፍ ከቀራጭነት አሳጥማጅነት እንዲሁም ደግሞ ከብዙ ከብዙ አይነት ነገር ያመጣቸዋል በብልክ ኪዳንም ከካህናት ከነቢያት ከነገስታት ከገበሬና ከረኞች እንዳመጣቸው ሁሉ እንዲሁም ደግሞ የግል የሆነ ሙያ ደግሞ አላቸው ይሄ ስልጣን ነው የካህንነት ነቢይነት ነገስታትነትና ይሄ ሌላው ደግሞ ጎን ለጎን የአይምሯቸው ሁን ዛሬ ዘመን እንደምንለው የአይኪዩ መጠን እንደምንለው በጥንቱ ደግሞ በዛን ጊዜ በነበረው ፍጥነታቸውን አስተሳሰባቸውን አነጋገራቸውን የሀገራቸውን ባህል ተንተርሶ በብዙ አይነት መንገድ ብዙ አይነት ባህል ብዙ አይነት አኗኗር ዘይቤዎች እንድናውቅ ከሁሉም ሀገር ከተረገሙት ህዝቦች መካከል አንድ የተባረከ ሰው በማስነሳት ከካህናት ከሌዋውያን ከነገስታት ከብዙ አይነት መካከል እያስነሳ ብዙ አይነት እውቀት እንድናገኝ መግቦናል እግዚአብሔር በጣም የሚገርም ነገር ነው ቤተሰቦቼ እስቲ ለምሳሌ የሚያቸው ለምሳሌ አሞፅ እረኛ ነበረ ገበሬ ነበረ ከነገስታት መካከል ደግሞ ዳዊትና ሰለሞን ቅዱሳን ሆኖ መጽሐፍ ተጽፈዋል ቅድም በብዙ አይነት መንገድ እናወራለን ብዬ ስለነግርኳችሁ እንገባበታለን የጠይቡ ሰለሞን መጽሐፍቶች ምን ምንድ ናቸው ዳዊት መዝሙር ዳዊት እንዴት ጻፈው የሚለውን ስናይ በኋላ እናያቸዋለን ከካህናት መካከል ደግሞ ነቢዩ ኤርሚያስ ነቢዩ ህዝቅኤል እና ነቢዩ ዘካርያስ ካህናት ናቸው እንዲሁም ከነዚሁ አባቶች መካከል ደግሞ ነቢያት የነበሩት ደግሞ ነቢዩ ሳሙኤል ነቢዩ ኢሳያስ ነቢዩ ዳንኤል ነቢዩ ሆሴ የሚባሉት እነዚህ አባቶች ምንድናቸው ነቢያት ይባላሉና ከሁሉም አይነት አባቶችን አምጥቶ እንደየሀገራቸው እንደየ አኗኗራቸውና እንደየ አይነት እንደየዘመናቸው ነገስታትና የህዝቡ የኃጢአት ሁኔታ ብዙ ነገሮችን እንድናውቅ በጣም ብዙ አይነት ባህል ከእግዚአብሔር ህግጋት ጋር በተገናኘ መርምረን እንድናውቅ ቀኑናዎቻቸውንም ትንቢቶቻቸውን ምሳሌዎቻቸውንም እያየን እንድንረዳ አግዞናል ሌላው ልናየው የሚገባ አንድ ርዕስ ደግሞ አለብ እንግዲህ በውስጡ ብዙ ርዕስ አለብያቸዋል አጠቃላይ ጥናት በሚለው ስር መጽሐፍ ቅዱስን መቼ ተጻፈ የሚለውን ሀሳብ ጠቅለላ አርጌ ልንገራችሁ መጽሐፍ ቅዱስ ለመጻፍ 4114 ዓመት ወስዷል ወይም ደግሞ ከ4114 ዓመት በላይ ወስዷል ተብሎ በጥናት ይነገራል ወይም ደግሞ ይታመናል ይህንን ምን ማለት ነው እንግዲህ ለ400 ዓመት ያክል ዛሬ የምናነበው መጽሐፍ ለ400 ዓመት ያክል ወይም ደግሞ 4114 ዓመት ያክል ሲጻፍ ቆይቶ ነው መጨረሻ ላይ በዚህ ዘመን አባቶቻችን ከዚህ በኋላ ምንም አይነት መጽሐፍ አይጨመርበትም ብለው በቀኑና የደነገጉልን እሱን እንመጣበታለን በኋላ ወይም ደግሞ የተደነገገበት ጊዜ ምን እንደሆነ በደንብ አብራርተን እናየዋለን ለአሁን ግን በመጀመሪያ የተጻፈው በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን የጥናት ጽሁፍ መሰረትና በአጠቃላይ የመጽሐፍ ቅዱስ ጥናት ትምህርት መሰረት መጽሐፈ ሄኖክ የሚባለው የመጀመሪያ መጽሐፋችን እንደሆነ እናምናለን ይህም መጽሐፍ የተጻፈው በአመተ አለም በ1486 ዓ ም ገደማ አካባቢ ተጻፈ ይነገራል ይህም ከአዳም ጀምሮ እስከ ነብዩ ሄኖክ ዘመን ድረስ ያለውን ማለት ነው በ1486 ዓ ዓለም ተጽፏል ይህም ከጌታችን ከኢየሱስ ክርስቶስ ልደት ወደ ኋላ ስንቆጥረው ስንት ሺህ ዘመን ማለት ነው ማለት ነው አራት ዘመን ወደኋላ ኋላ ይወስድናል ጌታችን ከመጽሐፍ ኖክ ጀምሮ እስከ ጌታችን ልደት ዘመን ድረስ አራት ዓመት አለ ማለት ነው የብሉይ ኪዳን መጽሐፍት አጠቃላይ ለመጻፍ አራት ሺ ዓመት ፈጅተዋል ማለት ነው እንግዲህ ይሄ ደግሞ የብሉይ ኪዳን ከሆነ በአዲስ ኪዳን ደግሞ የመጨረሻው መጽሐፍ የሚባለው የመጽሐፍ ቅዱስ የመጨረሻው ገጽ ወይም የመጨረሻው መጽሐፍ የሚባለው የራእይ ዮሐንስ ነው የራእይ ዮሐንስ ደግሞ በ96 ዓ ምት ወይም 98 ዓ ምት ብለን እንውሰደው የተጻፈው በዛ ጊዜ ነው መቶ ዓመት ብላችሁ ውሰዱት በቃ በአጠቃላይ ምክንያቱም የሁለት ዓመት ልዩነት ነው እንደዚህ ግን ብንወስደው እንኳን እንግዲህ ከመጽሐፍ ኖክ ከ1486 ዓመተ ምህረት ጀምሮ እስከ ዓመተ ምህረቱ 98 ዓመተ ምህረት ድረስ ብትቆጥሩት 4114 ዓመት ሆኗል ወይም ከዛ በላይ ነው የሚሆነው እንግዲህ ይሄ ግምታዊ አቀማመጡና ቀኖናዎቹን ተደምሮ የመጡ ናቸው ስለዚህ መጽሐፍ ቅዱስ ተጽፎ ለማለቅና ለእኛ ዛሬ የምናነበው መጽሐፍ ከዚህ በኋላ ይሄ ነው መጽሐፍ ቅዱስ ብለን እንድንደመድም ያደረገን ለ4114 ዓመት ያክል ተጽፎ ነው ማለት ነው የሚገርም ነው በጣም ሌላው ደግሞ በጣም ደስ የሚለው ነገር መጽሐፍ ቅዱስ የት ተጻፈ የሚለውን ስናስበው በጣም ብዙን ትምህርት እንድንማር ያደርገናል። አንደኛ መጽሐፍ ቅዱስ የት የት ተጻፈ ሲባል በአልጋ ላይ ወይ ሶፋ ላይ ሆነው ወይ ደግሞ የሚመች ቦታ ላይ ሆነው አይደለም የጻፉት ሁለተኛ ስራ ሲፈቱ አይደለም ወይ እያዛጉ ወይ እየተንጠራሩ ወይ ደግሞ እንደ ውስቲ ያየሁትን ህል ጻፍ እያሉ አይደለም የጻፉት ቅድም እንደነገርኳችሁ በእግዚአብሔር መንፈስ ተነድተው ቅዱሳን ሰዎች ጻፉት ስለሚል ቅድስና ህይወት ደግሞ በምቾት ህይወት ውስጥ የሚገኝ አይደለም ስለዚህ በተለያየ አይነት መከራ ውስጥ ሆነው ለምሳሌ መጽሐፈ አስቴር በፋርስ ነው የተጻፈው በስደት ላይ ሆና ማለት ነው ትንቢተ ዳንኤልም በባቢሎን የተጻፈው የዮሐንስ ወንጌል በፍጥም ወደ ሴት ነው የተጻፈው የቅዱስ ጳውሎስ መልእክታት ደግሞ በስር ቤት በስደት ለምሳሌ ቆላሲስ ወደ ቆላሲስ ሰዎች የተጻፈው በሮም ነው እንዲሁም መጽሐፈ እያሱ በምድረ በዳ በከናአን ወይም ደግሞ በእስራኤል ሀገር ውስጥ ነው ገና ተስፋቱ ምድር ለመወረስ በሚሄዱበት ሰዓት ማለት ነው ተስፋቱ ምድር እንደወረሱ በእስራኤል ተጽፏል መጽሐፈ ኦሪት ደግሞ በሲና ምድረ በዳ ተጽፏል የነቢዩ ሙሴ መጽሐፍቶች በምድረ በዳ በሲና ምድረ በዳ በበረሃ ውስጥ ሆኖ አርባ ዓመት እየተንከራተቱ አምስቱን የህግጋት መጽሐፍት ወይም የኦሪት መጽሐፍቶችን ጽፎ ሰጥቶናል የአዲስ ኪዳኑም የብዱ ኪዳኑም እንደምንረዳው ምንድነው ቤተሰቦች እጅግ በጣም እጅግ በጣም ስቃይ መከራ ውስጥ ሆነው ልጻፈው የሳልጻፈው እያሉ ሲጨነቁ መንፈስ ቅዱስ እንዲጽፉ እያስገደዳቸው ይህንን አትጻፈው ይህንን ጻፈው እያለ ትክክለኛውን መረጃ እንዲጽፉ እያስገደዳቸውና እያስተማራቸው ከትበውታል በብራና ይጽፉታል በብዙ አይነት መንገድ ነው የተጻፈው እሱም በኋላ እንመጣበታለን ለአሁን ግን መጽሐፍ ቅዱስ እየተተጻፈ ለሚለው በስቃይ ውስጥ ሆነው በስር ቤት ሆነው በአት በሱባኤያቸው ላይ ሆነው በበረሃ እንዲሁም በጫካ ውስጥ ሆነው በጨለማ ውስጥ ሆነው በስር ቤት ሆነው በስደት ሆነው መጽሐፍ ቅዱስን ጽፈውልናል ማለት ነው እነዚህን እያየን እንግዲህ ወደ ምን ደርሰናል መጽሐፍ ቅዱስ ለመጀመሪያ ጊዜ በምን ቋንቋ ተጻፈ ወይም ደግሞ መጽሐፍ ቅዱስ የተጻፉባቸው ቋንቋዎች ብዛቶቻቸውና በምን በምን መልኩ ተጻፉ የሚለውን አጠራርጌ ልንገራችሁ ከትንቢተ ዳንኤል በስተቀር አብዛኞቹ የብሉኪዳን መጽሐፍት በዕብራይስትን የተጻፉት የትቢተ ዳንኤል ግን በስደት ስለጻፈው በአርማይክ ነው የጻፈው አርማይክ በወቅቱ በባቢሎን በነበረበት ሰዓት በአርማይክ ቋንቋ ጽፎታል አብዛኛዎቹ ግን በዕብራይስጥ የተጻፉት የብሉይ ኪዳን መጽሐፍት እና የሀዲስ ኪዳን መጽሐፍት ደግሞ ከሁለት መጽሐፍት በስተቀር ሌሎቹ መጽሐፍቶች በሙሉ በጽር ወይም በግሪክ ቋንቋ ነው የተጻፈው የማቴዎስ ወንጌል በዕብራይስጥ የማርቆስ ወንጌል ደግሞ በሮማ ይስጥን ነው የተጻፈው ይህምን ማለት ነው ማቴዎስ ለዕብራውያን ሰዎች ዛው ለይሁዲዎች ነው ወንጌሉን የጻፈላቸው ማርቆስም እንዲሁ ለሮማዎች ነው ወንጌሉን የጻፈው ስለዚህ በሮማ ቋንቋና በዕብራይስጥ ቋንቋ የተጻፈው ማቴዎስና ማርቆስ ነው የተቀሩት ሌሎቹ በሙሉ ግን በወቅቱ ልክ ዛሬኛ በኢትዮጵያ ውስጥ ድል ያገኘውና አብዛኛውን የስራ ቋንቋ የሚባለው የአማርኛ ቋንቋ ነው በኢትዮጵያ በአለም ደግሞ የእንግሊዝኛ ቋንቋ ነው ስለዚህ ተጽዕኖ ፈጣሪው እንግሊዝኛ ከሆነ አብዛኞቹ የላይብራሪ መጽሀፍቶች የቴሌቪዥንም የሬዲዮም የተለያዩ መርሃ ግብሮች ፕሮግራሞች አለም አቀፍ በሆኑ ቋንቋዎች ስለሚተረጎሙ እንግሊዝኛ ተጽዕኖ ይፈጥራል ማለት ነው በጥንቱ ደግሞ ልክ እንደዚሁ የጽር ቋንቋ ወይም የግሪክ ቋንቋ መጽሐፍ ቅዱስን ተጽዕኖ ፈጥሮበት ኢቭን ክርስቶስ ማለት ራሱ በግሪክ ቋንቋ ነው ሌሎችም በግሪክ የሚተረጎሙ ብዙ ቃላት ፍቺዎች አሉ እንመጣበታለን ተጽዕኖ የፈጠሩ በግሪክ ማለት ይሄ ነው እየተባለ የሚነገሩ ብዙ ተጽዕኖ ፈጣሪ ቋንቋ ቃላቶች አሉ ግሪክ በወቅቱ በፍልስፍናውም በቀኝ ግዛቱም በማንኛውም አይነት መንገድ በትምህርቱ ተጽዕኖ ስለፈጠረች በትምህርት ቤቶች በስነ ጽሁፍ በትያትር በአርት በምናምን እንደ ሀገር ትልቅ ተጽዕኖ ፈጥራ ነበረ ስለዚህ መጽሐፍ ቅዱስም እንዲጻፍ የተገደደበት አንዱ መንገድ ይሄ ነው ይህን ይመስላል እንግዲህ በመጽሐፍ ቅዱስ የተጻፈበት ቋንቋ በብዙ አይነት መንገድ እግዚአብሔር ሰዎችን ያናግር ነበረ እና መጽሐፍ ቅዱስ ዝብሎ ተራ መጽሐፍ ከመባል ይርቅ ቅዱስ የተባለበትን ምክንያት ቃሉም ቅዱስ የሆነበትን ምክንያት እንዲሁም በቃል የተነገረውም በጽሁፍ በፊደል የተጻፈውም ሀይል እንዳለውና ለዘላለም ተጽዕኖ የሚፈጥር እንደሆነ የምንረዳባቸው መንገዶች ብዙ ናቸው ብዙ መማማር እየቻልን ግን እንደየጊዜው የሚጠቅመንን ሀሳብ ብቻ እናነሳለን እስካሁን የገለጽኩላችሁ በሙሉ ሊጠቀልል የሚችል ሀሳብ ልንገራችሁና የዛሬውን አጠቃላይ ጥናት ግብራችንን እንጨርሳለን በዮሐንስ ወንጌል ምዕራፍ አምስት ቁጥር 39 ላይ ያለውን ሀሳብ እናንተም መጽሐፍ ቅዱስ እየገለጣችሁ ብትከተሉ ደስ ይለኛል እንዲህ ያልቃሉ እናንተ በመጽሐፍት የዘላለም ህይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ እነርሱም ስለ እኔ ይመሰክራሉ ወይም የሚመሰክሩ ናቸው ነገር ግን ህይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም አያችሁ ህይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ብሎ በአዲስ ኪዳን ከመጽሐፍ ቅዱሱ ቃል በተሻለ መልኩ ሊደመጥ ሊሰማ ሊዳሰስ የሚችል ራሱ አካላዊ ቃል ስግው ሆኖ ትስበይት ሆኖ መጥቶ መታየቱና በምድር ላይ ሶስት ዓመት ከሶስት ወር ተመላልሶ ማስተማሩ ወይም 33 አመት ከ3 ወር በምድር ላይ ምድርን ረግጦ በተግባርም በቃልም ሲያስተምር የነበረውን ሀይሉን ቅዱስ ብለን ስለምናምን መጽሐፍ ቅዱስን ቅዱስ ያሰኘው እንዲሁም እርግጠኛ እንድንሆንና አስረግጦ ያስተማረን የመጨረሻው ሐዋርያችን ክርስቶስ ነው የመጨረሻው ነቢያችን ሊቀ ካህናችን እሱ ሁሉን ነገር አሳይቶን ሀዲስ ኪዳንንም በዚሁ መልክ ዘግቶልን ቅዱስ የሚለውን ሀሳብ በላያችን ላይ አንግሶብናል በጣም የሚገርመኝ ነገር አንዱም ትልቁ ነገር ይሄ ነው በአንደኛ የጴጥሮስ መልእክት ምዕራፍ አንድ ቁጥር 1 ላይ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ብሎ አንደኛ የተጠራ ነው ለቅድስና ህይወት ሁለተኛ የጠራን እራሱ ቅዱስ ስለሆነ በኑሯችን ሁሉ ቅዱሳን እንድንሆን ምን ማለት ነው በመብላት በመጠጣት በመልበስ በመተኛት በመነሳት በመሳቅ በማልቀስ በኑሯችን ሁሉ ቅዱሳን እንድንሆን ይሄም የሚያሳየው በህግና በስርዓት ውስጥ እንድንመላለስ ከህግና ከስርዓት ከወጣን ግን ቅጣት እንደሚጠብቀን ስንቀጣም እንደ ባሪያ ሳይሆን እንደ አባትና እንደ ልጅ በስርዓት ተቀጥተን ቅጣታችንንም ተቀብሎ ምር ያለው ይቅርብ እያለው ብሎ የንስሐ ህይወትን አስተምሮን ወደ ገነት መንግስት ስሚያት እንንገባ ከሳትን በኋላ የምንታጠብበትን ሳሙና ንስሐ የተባለውን የፍቅር ማግኘት ያዘጋጀልንን በመጽሐፍ ቅዱስ ውስጥ ነው ይህም ተራ ከሚባሉት መጽሐፍቶች የማይመደብ እንደሆነ የሚነግረን አንድ ትልቁ ምልክት ነው ተራ የሚባሉ አለማዊ የሚባሉና የወደቁ ምድራዊ ሀሳብ ያላቸው መጽሐፍቶች ለሰው ልጅ የመዳኛ እድል አይሰጡም ወይም ደግሞ ለሰው ልጅ የመዳኛ መንገድ አይመሩም ብርሃንነታቸው ከገንዘብ ወይንም ከዝሙት ወይንም ከምድራዊ ሀሳቦች እየዘለል አይደለም ስለዚህ በኦሪት ዘሌዋውያን ምዕራፍ 19 ቁጥር ሁለት ላይ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ በተናገረው መሰረት መጽሐፍ ቅዱስ እኛ ከህግ ልቦናና ከህሊናችን ቀጥሎ ቅድስና ህይወትን እንድንከተል የሚያግዘንና የሚመራን መጽሐፍ ስለሆነ ቅዱስነቱን ተቀብለን አክብረን ይኸው እስካሁን ድረስ እየተወያየንበት ነው በዕብራውያን ምዕራፍ አንድ ቁጥር 14 ላይ የሰው ልጆች መዳንን ይወርሱ ዘንድ ስለሚገባቸው መላይቶችን ለእኛ እንደሰጠ ይናገራል የሚያግዙን የሚላኩና የሚያገለግሉን መላይክቶች ናቸው እሱም መዳንን እንድንወርስ ይላል ስለዚህ የሰው ልጅ መዳንን እንዲወርስ መላይክቶች የሚያግዙ ከሆነ መጽሐፍ ቅዱስንም በማስተማር በመተርጎምና የጠፉብንን ሀሳቦች በመንገር ያግዙናል ማለት ነው ለምን መጽሐፍ ቅዱስ ቅዱስ ስለሆነና እነሱም ከቅዱሱ ከእግዚአብሔር የተገኙ ስለሆኑ ነው በእርግጥ ከእግዚአብሔር ውጪ የተገኘ ምንም አይነት ፍጥረት የለም ግን ነፃነት የሚባል ነገር ስላለ በነፃነቱ ተጠቅሞ ከክብሩ የወደቀ ጠላት ዲያብሎስ ስላለብን ያንን ነፃነታችንን ወስዶ እግዚአብሔርን የምናመልክበትን ነፃ ሀሳባችንን ተጋርቶ አፍኖ ይህንን በለስ ብትበሉ አይምሯችሁ ይከፈታል አምላክ ትሆናላችሁ ብሎ በዋሻቸው ቅጽበት ውስጥ አዳምና ሔዋን አዲስ አስተምህሮ ወደ አይምሯቸው የመጣው የሰይጣንን ድምፅ በመስማታቸው እንደሆነ ሁሉ መጽሐፍ ቅዱስ ደግሞ ነጩንና ጥቁሩን ለይተን እንድናውቅ አዳምና ሔዋንስ ያኔ ምንም አይነት መጽሐፍ አልነበራቸውም የሚያስተምራቸውም ተፈጥሮና ህሊና እንጂ ደጋፊ መጽሐፍት አልነበራቸውም እኛ ግን ከአዳምና ከህዋን ከልጆቻቸውና ከነቢያቶች ከነገስታት ከተለያዩ አባቶች እና ከአለም ኃጢአት ከተከተበ ከዓለምም ጽድቅ ከተከተበበት ሁሉንም ነገር ጠቅሎ ከያዘ ግን ስሙ ቅዱስ ተብሎ ከሚጠራው ከመጽሐፍ ቅዱስ ብዙ ትምህርት እንድንማር ተፈቅዶልናልን ታዘናልም ይሄ መጽሐፍ ቅዱስ የሚባለው ሀሳብ ቅዱስነቱን የሚያጎላ አንድ ትምህርት ነው ሰይጣንን በሰይጣንነቱ ቅዱሳን መላእክትም በመላእክትነታቸው ቅዱሳን አባቶችና እናቶችም በጽድቃቸው እንደየማዕረጋቸው እንደየከብራቸው ተከትቦበት የሚገኘው ይህ መጽሐፍ ቅዱስ በዚህ መልኩ እኛን የሚያነጽ ከሆነ ብዙዎች ይህን መጽሐፍ ቅዱስ የማይቀበሉበት ምክንያት ለምን በአለም ላይ መጽሐፍ ቅዱስ አከራካሪ ሆነ ለምን ሰዎች መጽሐፍ ቅዱስን የሚያክል ትልቅ የህይወት መጽሐፍ እያለ መስማማት ለምን አቃታቸው እንዲሁም ደግሞ የቀኑናዎች ብዛት ወይም የመጽሐፍ ቅዱስ ቁጥር ብዛት እንደየ ሃይማኖቱ ለምን ተከፋፈለ ሃይማኖታት ስለ መጽሐፍ ቅዱስ ያላቸው አመለካከት ለምን የተለያየ ሆነ የሚሉትን ሀሳቦች ጠቅለል አርገን የምንማርባቸው ከፊታችን በጣም ሰፋ ያሉ ትምህርቶች ስላሉ ተዘጋጅታችሁ እንድትጠብቁ በእግዚአብሔር ስም አሳስባለሁ በቀጣይ ደግሞ አሁን የምንመለከተው ለመጨረሻ ጠቅለል አርጌ የምነግራችሁ አንድ ሀሳብ አለ ተከታተሉኝ አሁንም አስረግጬ የምነግራችሁ ቅድም የነገርኳችሁን ቃል ድጋሚ በማንሳት ነው በሁለተኛ ጴጥሮስ ምዕራፍ አንድ ቁጥር 20 ላይ ያለውን ሀሳብ እንዳትረሱ ከላይ አንዲቷን ቁጥር አምጥቼ እንደገና ጥቅሱን አነብላችኋለሁ በመጽሐፍ ቅዱስ ያለውን ትንቤት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም ይላል ማንም ለገዛ ራሱ ሊተረጉም አልተፈቀደለትም ምንን መጽሐፍ ቅዱስን በመጽሐፍ ያለውን ትንቢት ማንም ሰው በገዛ ራሱ ሊተረጉም አልተፈቀደለትም ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት እንጂ ይላል ስለ ቃሉ የአምላካችን ስም የተመሰገነ ይሁን ይሄ እጅግ በጣም ብዙ የምንማርበት ሀሳብ ነው ግን ጠቅለላ አድርጎ መጽሐፍት ትንቢታት እንደሆኑ በመጽሐፍ ቅዱስ ውስጥ ያሉት ትንቢታት ደግሞ ማንም ሰው ለገዛ ራሱ ሊተረጉመው አልተፈቀደም ምክንያቱም አለ ትንቢቶቹ በሰው ፈቃድ የመጡ በሰው የመጡ አይደሉም ግን ቅዱሳን አባቶች በእግዚአብሔር መንፈስ ተረድተው ወይም ተነድተው አመጡልን ብሎ አስረግጦ ይነግረናል እና ለምን ታዲያ ሰዎች ዛሬ ላይ መንፈስ ቅዱስ የጻፈውን እየቆነጻጸሉ ሃይማኖትንና አመለካከትን ከፋፈሉት ትክክለኛው መጽሐፍ ቅዱስ ውስጥ የት ነው ያለው ተቆርጦ የወጣው የትኛው ነው ተጨምሮ የተጻፈበትስ የትኛው ነው ለምንስ በሐሳብ ተለያየን ቃልነቱ ቅዱስ ከሆነ መጽሐፍ ቅዱስነቱ ኃይል ካለው እግዚአብሔር እንደጻፈው ሁላችንም የምንተማመን ከሆነና አንድ ፈጣሪ አለ ብለን የምናምን ከሆንን ማለትም ሃይማኖቶች በሙሉ አንድ ኃይል አለ አንድ ፈጣሪ አለ ብለው የሚያምኑ ከሆነ ለምንድን ይህ መጽሐፍት ልዩነት የመጣው የሚለውን ጠቅለላ አድርገን እናያለን እንግዲህ ስለ መጽሐፍት ስናነሳ ኢትዮጵያ በዓለም ላይ መጽሐፍ ቅዱስ እድሜው እንዲረዝም አስተዋጽኦ ካደረጉት ሀገራት ቀደምት ሆና የመጀመሪያው ሆና እንድታ የሚያደረጋት አንድ ታሪክ አለ ታሪኩን ታውቁታላችሁ አጭር ነው የቀዳማዊ ምኒሊክ ነው በኦሪት ጊዜ የነበሩት መጽሐፍቶች ወደ ኢትዮጵያ መጥተው እንዴት ለረጅም ዓመት እንደተቀመጡና ከቀዳማዊ ምኒሊክ ወይንም ከንግስት ሳባ ልጅ ከሚኒሊክ የ2ሁለት ዓመት ወጣት ከሆነው የሰለሞን ልጅ ከሆነው ከምኒል አብረው ካህናት ወደዚህ ሲመጡ ጣይቡ ሰለሞ ምንድን ያላቸው የእስራኤልን ህዝቦች እንግዲህ ይህ ልጅ የንግስቲቱ ኢትዮጵያ የሳባ ልጅ ነው ሲላቸው እንግዲያውስ በሁለት መንግስት መገዛት አንችልም እና ወደ እናቱ መለሰ ስደደውና ንጉሥ ንጉስ ሾመውና ሾመው ሄዶ ይግዛ አሉት እንግዲያውስ የበኩር ልጄን ሂድ ብላችሁ የምትሸኙብኝ ከሆነ እናንተም የበኩር ልጆቻችሁን አምጧልና በወቅቱ የነበሩ መጽሐፍትን የሚያነቡ የሚተረጉሙ የተለያየ አይነት ጥበብና ችሎታ ያላቸውን ሰዎች ጭምር 318 ሌዋውያን ካህናትን አድርጎ ሜኔሊክን ወደ ኢትዮጵያ ሲሰደው መጽሐፍትንም ጭምር የሚያውቁ ስለነበሩ እዚህ መጥተው የብዙ መጽሐፍቶችን በብራይስጥ ውስጥ ወደ ግዕዝ ተርጉመውልን መጽሐፍቶች ለረጅም ዓመት እንዲቀመጡ አስተዋጽኦ አድርገዋል ማለት ነው ይህንን ለምንድን ያነሳሁት ኢትዮጵያ እንዲሁ ከመሬት ተነስተ አይደለም መጽሐፍትን ከጥንት ጀምሮ ይሻለው እኒህ መጽሐፍቶች መጽሀፍቶች አሉኝ ብላ የምትናገረው እንዲሁ አይደለም ወደ ውስጥ ጠለቀ ብለን እየገባን ስለመጣን አሁን እንድትረበሹ እንድትጨናነቁብኝም አልፈልግም ግን በብዙ አይነት ማብራሪያዎች ስለሚገባችሁ አረጋ ብላችሁ እንታዳምጡ በእግዚአብሔር ስም አሳስባለሁ እንደምታውቁት ከጌታችን ልደት በፊት ልክ ጌታችን ከመወለዱ በፊት አራት መቶ ዓመት ላይ ቆመ መጽሐፍ ቅዱስ መጽሐፍ የብሩ ማለት ነው የመጨረሻው መጽሐፍ የተባለው መጽሐፍ ያቆመው የኦሪቱ መጽሐፍ አራት መቶ ዓመት ላይ ነው የሀዲስ ኪዳን ደግሞ መጽሐፍ የተጀመረው በአባአምስተኛው አመተ ምህረት ላይ ነው መጽሐፍ የተጀመረው ስላችሁ ጌታችን ከተወለደበት ሲቆጠር እንጂ ካረገበት ከሆነ እንግዲህ ጌታችን ከሄደ በኋላ 14 1415 ዓመት ያክል በምድር ላይ ቁጠሩ ስቲ ጌታችን 33 ዓመት ከሶስት ወር ከነበረ ዛሬ ደግሞ 45 ጨምሩበት በትንሹ ከ10 ዓመት እስከ 1 15 ዓመት ድረስ መጽሐፍ ቅዱስ አልተጻፈም ነበረ ያድስ ኪዳን ከዛ በኋላ ነው ሐዋርያት መጽሐፍ ቅዱስን መጽሐፍ የጀመሩት እና የመጨረሻው መጽሐፍ ቅዱስ ደግሞ እንዳልኳችሁ መቶ ዓመት ላይ ወይም ደግሞ መቶኛ ዓመተ አመተ ምህረት ላይ ምድር በጌታችን መወለድ ካላንደሯን መጽሐፍ ከጀመረችበት ጊዜ ጀምሮ መቶኛው ዓመት አመት ላይ መጽሐፍ ቅዱስ መጽሐፍ አቆመ ማለት ነው የብሉይ ኪዳኑ 400 መቶኛ አራትመቶ ዓመት ጌታችን ሊወለድ አራትመቶ ዓመት ሲቀረው አቆመ የአዲስ ኪዳኑ ደግሞ ጌታችን ካረገ በኋላ መቶ ዓመት ላይ አቆመ ያም የዮሐንስ ወንጌልና የራእ ዮሐንስ መጽሐፍቶች ናቸው እነዚህ መጽሐፍቶች በጣም የሚገልሟችሁ እንዲሁ የተጻፉ አይደሉም በመንፈስ ቅዱስ መሪነት ነው ብያቸኋለው ወደኋላ መለስ ብያ መጽሐፍ ላስታወሳችሁ መጽሐፈ ኢዮብ መጽሐፈ ኢዮብ ከመጽሐፈ ነው ቀጥሎ እስራኤላውያን በበረሃ ውስጥ ሆኖ በግብፅ በረሃ ላይ ሆኖ የጻፉት ነው ወይም ደግሞ ኢዮብ እስራኤላውያን በግብፅ በድርቅ ምክንያት ሄደው 430 ዓመት ሲገዙ በዛ ጊዜ ውስጥ የተጻፈ ነው በእስራኤል ውስጥ ይሁን በግብፅ ውስጥ ይሁን አልተገለጸም ግን በዛ ጊዜያቶች ውስጥ የተጻፈ ነው እዮብ በዛ ሰዓት ነው ሀብታም የነበረው ይመስለኛል እስራኤል ውስጥ የተጻፈ መጽሐፍ ነው ምክንያቱም እዮብ ሀብታም ከነበረ እና በሀብቱ እጅግ በጣም የታወቀ ከነበረ በሰው ሀገር ሳይሆን በሀገሩ ነው ሊሆን የሚችለው እዮብ ደግሞ የኤሳው ዘር እንደሆነ ይነገራል የኤሳው ብኩርናውን የሸጠው የኤሳው ግን የተባረከና የተቀደሰ እግዚአብሔር የሚተማመንበት በምድር ላይ እንደ ኢዮብ ያለ ጽኑና ትግስተኛ ሰው የለም እና የኢዮብ ታሪክ የተጻፈውም በእስራኤላውያን በስደት ዘመን ባሉበት ሰዓት ላይ ነው ይህንን ያነሳውበት ምክንያት እጅግ በጣም ብዙ ልታውቁት የሚገባ ነገር ስላለ ነው ምክንያቱም ቅድመ ልደተ ክርስቶስ በ3 83 ዓመ ምት ዓለም ማለት ነው የኦሪት መጽሐፍቶች ተጽፈዋል። ሙሴ እነዚህን የኦሪት መጽሐፍቶች የጻፈው በበረሃ ውስጥ በሲና በረሃ ውስጥ የጻፈው ቅድመ ክርስቶስ ጌታችን ከመወለዱ በፊት ማለት ነው 3843 ዓመ ዓለም ላይ የተጻፈ ነው ከዛ በኋላ እያለ ቀጥሎ ያለው መጽሐፍት ደግሞ የዳዊት መዝሙር ነው የተጻፈው የዳዊት መዝሙር ደግሞ በ 447 ዓመት ዓለም ላይ ቅድመ ልደተ ክርስቶስ ሳኦል ከሞተ በኋላ የዳዊት መጽሐፍ ተጽፏል ቀጥሎ ደግሞ የጥበበኛው ሰለሞን በ4481 ዓመ ዓለም ላይ ቅድመ ልደተ ክርስቶስ ዳዊት ከሞተ በኋላ ተጽፏል በ ከምኛ ነገስት ምዕራፍ 10 ቁጥር አንድ ላይ ባለው ታሪክ መሰረት እያለ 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 መጥቶ ነው እንግዲህ ቀስ እያለ እየተጓዘ መጽሐፍቶች እንደዚህ እየተሰባሰቡ እየተሰባሰቡ ወደ አገራችን መዝሙረ ዳዊትም የገባው በዚህ ምክንያት ነው የዳዊት መጽሐፍም ራሱ ትልቅ የኢትዮጵያ የጸሎት መጽሐፍት እንዲሆንም ምክንያት የሆነው አንድ መዝሙረ ዳዊትን መጸለያ ያልቻለ አገልጋይ ሊያቆንም ወይም አገልጋይም ሊባል እንደማይችል ሁሉ ምን ያህል ትልቅ ዋጋ እንደነበረው ያሳያል እንዲህ እያለ መጽሐፍ ቅዱስ ቅዱስነቱን ይዞ ወደ ኢትዮጵያ በመጀመሪያዎቹ ማንም አገር ላይ ሳይሄዱ በመጀመሪያዎቹ በነዛ ወርቃማ ደስ በሚሉ ዘመናቶች ውስጥ በተለይ ለእስራኤል እግዚአብሔር ንጉስ ሲሰጣት እንደ ዳዊት ያለ ንጉስ እንደ አብርሃም ያለ አባት ቅዱስ አልሰጣቸውም በዛ በነዛ አባቶች መካከል በተለይ በተለይ አብርሃምን ቃል ገብቶለት ነበረ ከወገብ ፍሬ በዙፋን ላይ እንዲሁም ዘርህን አበዛልሃለሁ ብሎ ለዳዊትም ለአብርሃምን ቃል እንደገባላቸው ሁሉ ያ ቃል ሊፈጸም ዘንድ በእውነት ከንግስት ሳባ ከሰለሞን ዘር አካፍሎ ለእስራኤልም ለኢትዮጵያም እኩል የሆነ አንድ አይነት መልክ ያላቸው አባትና ልጅ ሰለሞንና ሚኒሊክ አለምን በአብላጫይ መሯት እንደነበረ ያሳያል እዚህ ታሪክ ውስጥ የገባሁት ዝም ብዬ አይደለም መጽሐፍ ቅዱስም ለዓለም ሳይደረስ በፊት ለኢትዮጵያ ነው በሊቃውንት በኩል በ318 ሊቃውንት በሌዋውያን ካህናት በኩል ወደ ኢትዮጵያ ከሚኒሊክ ጋር መጥተው መተርጎም የጀመሩት በንግሥናም በኩል ስታዩት ለዓለም የትም ቦታ ላይ ሳይሰጥ በሚኒሊክ በኩል ነው ንግስናው ራሱ ለኢትዮጵያ ተከፍሎ የተሰጣትና እውነት የአብርሃም ዘሮች እንድንሆን በሚኒሊክ በኩል በረከቱ እንዲደርሰን እንዲህ መደረጉ በራሱ ምን ያህል ለዚህ ደግሞ በማቴዎስ ወንጌል ላይ ምዕራፍ 12 ቁጥር 32 ላይ ያቺ ንግስት በመጨረሻው ዘመን ትውልዱን እንደምትፋረድ ተጽፏል ምክንያቱም ጥበብን ፈልጋ ወደ ሰለሞን ወደ ጠዩ ሰለሞን የሄደችበት ምክንያቱ በራሱ ምን ያህል የእግዚአብሔር ቃል የእግዚአብሔር መንፈስ የእግዚአብሔር ኃይል ወደ ኢትዮጵያ እንዲመጣና የቀኑናት መጽሐፍት ጀማሪዋ እስራኤል ብትሆንም ግን አጠናክራ ይዛ ቀጣዩዋ ደግሞ ኢትዮጵያ እንድትሆን የተፈቀደበት አንዱና ትልቁ መንገድ ይሄ ነው መሰረቱ እዚህ ጋር ነው የሚጀምረው ለምን ክፍፍል ተፈጠረ ለምን ኢትዮጵያ ስሟ በአለም በአሁኑ ሰዓት በሌላ ነገር ተጠራ የሚለው ነገር ይሄንን ታሪክ ይዛ ስለቆየች ነው በወቅቱ የነበረችው ንግስሳባዊ የመናዊት ናት ይበሉ ምን የሚበሉ ግን እጅግ በሚገርም መልኩ ታሪኩ እንዲህ ብሎ ሰሜኑ ክልል ላይ ምን ያህል ትልቅ ስራ እንደተሰራ ያሳያል ምልክቱም እስካሁን ድረስ አለ አስተምህሮው ሂደቱ በሙሉ የሚያሳየው ሚኒሊክ ኢትዮጵያዊ እንደሆነ እንጂ የመናዊ እንደሆነ አይደለም በእርግጥም የመን ኢትዮጵያ ነበረች ኤደን ገነትም ራሱ አሁንም ኤደን የምትባል ሀገር አለች የመን ውስጥ እና ከኢትዮጵያ ጂኦግራፊ ያላቀማመጠ ከቆዳ ስፋቷ ጋር በተገናኘ እጅግ በጣም ሰፊ ግዛት የነበራት እስከ ህንድ ድረስ ነገስታቶቿ ይገዙ እንደነበረ ስለሚያሳይ ይሄ ነው ተብሎ የተገደበ ነገር የለም የነጮች ሴራ ነው ንግስ አባ ኢትዮጵያዊት አይደለችም የመናዊት ነበረች ምናምን ብለው ታሪክን ለማጠርሸት የትክክለኛው የእግዚአብሔር ቃል ለዓለም ከመበተኑ በፊት ለኢትዮጵያ ተቆርሶ ንግስናውም ቃሉ መጽሐፍ ቅዱስም ለመጀመሪያ ጊዜ እንዲመጣ ምክንያት የሆነበት አንዱ ትልቁ ነገር ኢትዮጵያን ስለወደዳት ብቻ አይደለም እግዚአብሔር ፈቃዱ ስለሆነም ጭምር ነው የሚወደድ ነገር ተገኝቶባትና አይደለም ወይም የተለየች ከሌላ አለም የተለየች ሆና የሆነ ነገር ተገኝቶባትም አይደለም ግን ወደ ውስጥ ጠለቅ ብለን ስንመጣ በዚህ በመጽሐፍ ቅዱስ ጥናት ውስጥ የሆነ ለየት ያለ ታሪክ ማለት አልፈልግም ግን ታገኙታላችሁ በውስጥ በኩል ምን ያህል ለቀኖና መጽሐፍቶች ያላት ክብር ከባድ እንደነበረ ስታዩት እውነትም በትክክል መጽሐፍ ቅዱሶች በአለም ላይ ወይም የነቢያት መጽሐፍቶች ሳይበተኑ በፊት የመጀመሪያው ሰብሳቢ ኢትዮጵያ እንደነበረች ትረዳላችሁ እነ ህዝቅኤል እነ እነዚህ እነዚህ ሁሉ እጅግ በጣም ወሳኝ የሆነ ትልቅ አስተዋጽኦ እንዳደረጉ እንማርበታለን ማለት ነው በጣም የሚገርማችሁ እኛ መጽሐፍ ቅዱስ ብለን ስንል ቅዱስ የሆነው አምላክ አስገኝ የሰጠን አስገኝ ያለው መጽሐፍ ቅዱስ የሆነው መንፈስ የሰጠን መጽሐፍ ብለን ነው የምንተረጉመው ራሱ ስሙ ራሱ ይናገራል ቤተ ክርስቲያን ስንልም እንዲሁ የክርስቲያኖች ቤት መሆኑን የእግዚአብሔር ቤት መሆኑን ይገልጻል ወደ ውጭዎቹ ስንሄድ ግን እንግዲህ ጠቅላላ ርጌ የዛሬውም ትምህርቴን ስነግራችሁ ባይብል ነው አይደል የሚባለው በእንግሊዝኛ ይሄ ባይብል የሚባለው ቃል የመጣው እንዴት እንደሆነ ልንገራችሁና እንለያይ ለምን እኛ መጽሐፍ ቅዱስ ስንለው እነሱ ደግሞ ባይብል ነው የሚሉት ወይም ሌላ ስም ይሰጡታል ግራፌ መነሻው ሀሳቡ በጣም ለየት ይላል በድሮ ጊዜ ባይብሎስ የምትባል ወይም ቢብሎስ የምትባል ቦታ ነበረች ከቤሩት 25 ማይልስ ያክል ርቃ የምትገኝ ሀገር ናት። ይህች ቦታ ፓፒረስ ወይም ደንገል የሚባል ተክል አለ በእኛ ገር ደንገል ነው የሚባለው በእነሱ ፓፒረስ ይሉታል ይህንን ተክል እንደ ወረቀትነት ይሰሩበት ስለነበረ ምናልባት የግብፅ ስሮ መንግስት በሚለው ጉዳይ ላይ ፓፒረስ ሄሮግራፊክስ የሚባሉ ነገሮችን ስትማሉት አስታውሱ ይሆናል ይህንን ተክል እዛ ቦታ ላይ ተክለውት ወረቀት የሚመስል ነገር ሰርተው በዛ ላይ ጽሁፍን ይጽፉና ለዘመናት እንዲቀመጥ ለማድረግ ይሞክሩ ነበረ ይሄ ግን እነሱ ሀገር እንዲህ እያለ እኛ ሀገር በቆዳ ላይ ነበረ የምንጽፈው የሚገርማችሁ በቆዳ ላይ ምን ያህል ስልጡኖች እንደነበርን ማሳያውም ይሄ ነው እና እነሱ ያን ቦታ ባይብሎስ ብለው ስሙን የጠሩት ጽሁፍ የሚጻፍበት ስለነበረ እንጂ የእግዚአብሔር ቃል ይነገርበት ስለነበረ አልነበረም ከጊዜ በኋላ ግን ያው ተክል ልካሁ ለምሳሌ በሀገራችን ቡና የሚበቅለው በከፋ በጅማ አካባቢ ላይ እንደሆነ ሁሉ አሁንም ድረስ ያ አገር ሲነሳ የሚታወቀው በምንድን ነው በዚሁ ተክል ነው በካቢሩት 25 ማይል ሲያክል ርቃ የምትገኘው ቢብሎስ የምትባለ ወይም ግራፍ የምትባለው ቦታ ወንጌል ወይም መጽሐፍ ቅዱስ ወይም የእግዚአብሔር ቃል መሰበክልክ ሲጀምር የግሪክም ጥበብና ፍልስፍና እየተስፋፋ ሲመጣ የፈጣሪ ቃል በሙሉ እየተስፋፋ ሲመጣ ይህንን ቦታ ያው መቼም የግሪክ ፍልስፍና የሚጀምረው ከመንፈስና ከመናፍስታዊ አካሄድ ጋር ስለሆነ የፕላኔቶቻችንም ስያሜ በዛ ውስጥ የሚያጠቃልል ስለሆነ ይሄ ባይብል የሚለውን ቃል ቢብሎስ ከምትባሉ ሀገርና ቦታ ላይ ወስደው ጥቅል መጽሐፍ ብለው ሰይመውታል ከዛ መጽሐፍ ቅዱስ ምን ነገር ሲጀመርና እግዚአብሔር ተጽዕኖ ፈጥሮ ህዝቡን ሲያስተምር ለቅዱስ መጽሐፍ ስያሜው ተሰይሞ ቀርቷል በላቲኑ ስክሪፕቸር ይባላል ይሄ በእኛ በፍትሃ ነገስት ላይ መጽሐፈ አምላካውያት ተብሎ የሚጠራው መጽሐፍ ቅዱስ ማለት ነው በግዕዙ ወይም በፍትሃ ነገስት መጽሐፋችን ላይ አስተውሉ አንዳንድ ሰዎች ግራ ይጋባሉ መምህር ፍትሀ ነገስት የጥንቆላ ነው ያልከሆነ ይሉኛል አውድ ነገሥትንና ፍትሃ ነገስትን መለየት አቅቷቸው ግራ የሚጋባው ምእመናን አሉ እንዳተሸወዱ አውደ ነገስት የሚባለው ቤተክርስቲያን የማትፈቅደው የጥንቆላ መጽሐፍ ነው ፍትሃ ነገስት ግን የህግ መጽሐፍ የፍትህ መጽሐፍ ህግ መንፈሳዊና ህግ ስጋዊ የሚባሉ አሉ ፍትህ መንፈሳዊና ፍትህ ስጋዊ የሚባሉ አሉ ቤተክርስቲያናችን የምትመራባቸው ኢትዮጵያን የምታስተዳድርበት መጽሐፏ ነው እዛ ላይ መጽሐፍ ቅዱስን ምን ይለዋል መጽሐፍት አምላካውያት ትለዋለች ቤተክርስቲያናችን ይህምን ምን ማለት ነው እግዚአብሔር ህዝቡን ያስተማረበት መጽሐፍት ብላን የምትተረጉመው ከዛ መጽሐፍ ቅዱስ ይባላል እንግዲህ የግሪኩ ግን ወይም የሌላው ዓለም የላቲኖቹ ግን አጠቃላይ ስነ ጽሁፍን ብቻ የሚያጠቃልል እንጂ ቅዱስነቱን አይናገርም በዚህም ቸርቾቻቸውን ወይም ደግሞ እኛ ቤተክርስቲያን የምንለውን እነሱ ቸርች ነው የሚሉት ቤተክርስቲያን የሚለውን ሀሳብ አይገልጽም ወይም ሀውስ ኦፍ ጋድ አላሉትም እኛ ግን የእግዚአብሔር ቤት ወይም የክርስቲያኖች ቤት ብለን ክርስቶስ ከሙታን መካከል ተነስቶ ድል ማድረጉን የሚያሳውቀውን ስማችን ይዘን እስካሁን አለን ስለዚህ አለም ለእግዚአብሔር ያላትን እውቀት ስታወጣ ቋንቋዎቿ ሙሉ አይደሉም እግዚአብሔርን በደንብ አይገልጹትም የኢትዮጵያ ግን እያንዳንዱ አማርኛውን ብትሉ ግዕዙን ብትሉ በደንብ አድርጎ ነው እግዚአብሔርን የሚገልጸው መንፈሱንም በደንብ ይገልጻል የእግዚአብሔር መንፈስ እና ለዛሬ ይህን ይመስላል ያዘጋጀሁላችሁ እንግዲህ በክፍል ሁለት ያለው የመጽሐፍ ቅዱስ ጥናት መርሃ ግብራችን ይህን ይመስል ነበረ መደበኛ የኮርስ ትምህርት ስለሆነ እናንተ ብቻ ሳይሆን ቤት ውስጥ ላሉ እድሜያቸው ከአስር ዓመት በላይ ለሆኑ ወንድምናቶቻችሁ ማስደመት ትችላላችሁ በደንብ ሊረዱ የሚችሉት እነሱ ስለሆኑ ነው ከዛ በታች ያሉትም ሊሰሙ ይችላሉ ግን በጣም አስተውለው የሚያገናዝቡት ከአስር ዓመት በላይ የሆኑ ህጻናቶች ወጣቶች ናቸው ማለት ነው ቢያንስ በቀን አንድ ጊዜ አዳምጠው ቢቻል ሁለት ጊዜ ደግመው ደግመው እዛው ቢያዳምጡት ወይ ጠዋትና ማታ ቢያዳምጡት ክረምቱን ሃይማኖታቸውን በማወቅ መጽሐፍ ቅዱስ በማጥናት መስከረም ላይ 2015 ብሩህ የሆነ የክርስትና ሃይማኖት የገባው ሃይማኖቱን በደንብ ያወቀ ቢያንስ ስለ ቅዱስ በቂ መረጃ ያለው አዲስ የሆነ ትውልድ ታገኛላችሁ ከቤታችሁ ውስጥ እና ይህንን ለብዙ ልጆች እንድታስተላልፉ በእግዚአብሔር ስም አሳስባለሁ በክፍል ሶስት በአዲስ ርዕስ እስከምንገናኝ የዛ ሰው የበልን ይቆየን እግዚአብሔር አልፋና ኦሜጋ ቢመሽም ቢኔጋ እግዚአብሔር አልፋና ኦሜጋ ከፍጥርታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ከፍጥርታት በፊት የነበረ ትንሽ ቅዱስ ሆኖ የከበረ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ቢመሽም ቢንጋ እግዚአብሔር አልፋና ኦሜጋ ከፍጥረታት በፊት የነበረ ስንስ ቅዱስ ሆኖ የከበረ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ቃል ሥጋ ነውና እግዚአብሔራ ልጄን ስሙታለ መለኮት ከሥጋ መዋዱን ወልድ መሰከረ ለእርቅ ስላሙ መንፈስ ቅዱስ በርግብተ መሰለ የአብርሃም እንግዳ በዛሬውቀን ስላሴ ተባለ ሰውን ማዳን ያውቃል እግዚአብሔር በፍጹም ደስታ እንዘምር ሰውን ማዳን ያውቃል እግዚአብሔር በፍጹም ደስታ እንዘምር ቢመሽም ቢንጋ እግዚአብሔር አልፋና ኦሜጋ ቢመሽም ቢንጋ እግዚአብሔር አልፋና ኦሜጋ ከፍጥርታት በፊት የነበረ ሰሎስ ቅዱስ ሆኖ የከበረ ከፍጥርታት በፊት የነበረ ሰሉስ ቅዱስ ሆኖ የከበረ ኢረስላሴ በዮርዳኖስ ለሰው ተገለጠ ሰው በድሏአልና ዳግም ልደት መወለድ በለጠ በሱ ደስ የሚለኝ የምወደው ልጅ ይህ ነውአለ በሥጋ ተቀደስን የሰው ልጅ ታደለ ሰውን ማደንው ቃል እግዚብሔር በፍጹም ደስታ እንዘር ሰውን ማዳንያው ቃል እግዚአብሔር ፍጹም ደስታ እንዘምር ቢመሽም ቢንጋ እግዚአብሔር አልፋና ኦሜጋ ቢመሽም ቢንጋ እግዚአብሔር አልፋና ኦሜጋ ከፍጥርታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ከፍጥርታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ተቀምጦ በድፍም ግንባር ላይ እንዲሆኗልና የፈጣሪ ሥራውን እንለይ ፍጻሜ የሌለው መጨረሻ ለክብረ መንግሥቱ ድንቅ ምካራምላክ እግዚአብሔር በሃያልነቱ ሰውን ማዳን ያውቃል እግዚአብሔር በፍጹም ደስታ እንዘምር ሰውን ማዳንው ያውቃል እግዚአብሔር በፍጹም ደስታ እንዘምር ቢመሽም ቢንጋ እግዚአብሔር አልፋና ኦሜጋ ቢመሽም ቢንጋ እግዚአብሔር ኦሜጋ ከፍጥርታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ጹም አምላክ ተገለጠ በድንግል ማህፀኝ ለሄዋን መጽናኛ ከአምላካችን ማርያም ተሰጠችን መጀመሪያ ቃለው የነበረው እግዚአብሔር ብቻ ነ ቃልም ሥጋ ሁኖ ሁሉ በእርሱ ተፈጽማአየነ ሰውን ማዳው ቃል እግዚአብሔር በፍጹም ደስታ እኒዘምር ሰውን ማዳንያው ቃል እግዚአብሔር በፍጹም ደስታ እኒዘምር ቢመሽም ቢንጋ እግዚአብሔር አልፋና ኦሜጋ ቢመሽም ቢንጋ እግዚአብሔር አልፋና ኦሜጋ ከፍጥርታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ቢመሽም ቢንጋ እግዚአብሔር አልፋና ኦሜጋ ቢመሽም ቢንጋ እግዚአብሔር አልፋና ኦሜጋ ከፍጥርታት በፊት የነበረ ሰሉስ ቅዱስ ሆኖ የከበረ ከፍጥርታት በፊት የነበረ ሰሉስ ቅዱስ ሆኖ የከበረ